መዝጊያው ፈርሷል፣ ኮርኒሱ ወድቋል። በቃ ምንም የሚቀር ጨርቅ ድረስ ከሰው እየገፈፈ እያሰቃየ ህዝቡ በረሃ ገባ። የነሱ ሆነ እንደዚያ ሲሉ ሲሉ በቃ የመጨረሻ ለቆ ሲወርድ ህዝቡ ረተሰቡ ወደ ቤቱ ገባ። ከዚያ በኋላ ከባዱም ምኑም በቃ ጨፈጨፈን ተጎዳል። ለስድስት ቀን እዚህ ቆይቷል። መከላከያውም እያለ እሱም እየወነጨፈ ይህም እየወነጨፈ በቃ በህዝቢቱ በቃ ሰው ቀርቶ ዛፉ አልቋን። ይሁም ምታዩ እንደኔ አንድ እንጀራ ለአምስት ተካፍሎ እየበሉ የፈረሱትን ቤተ ክርስቲያን ይቅርብን እያልን ካለን የምድሩ እያለቀ ነው ለሰማው የሚሆነንን እንስራ የሚል ነው የማስተላልፈው እኔ። እሺ፣ ተፈሪ በላይ ተሰማ እባላለሁ። የወይሮ ማርያም የቤተ ክርስቲያኗ ሰበካ ጉባኤ ጸሐፊ ነኝ። ጋቲራ ነው መጠሪያው ቀበሌው። ይህ አጠቃላይ ይህ ነው እንትኑ ቀበሌው ማዕከሉ ማለት ነው። በ1872 ዓመተ ምህረት ነው የተተከለችው። አስተካዋ ማለት ነው መርድ ይፈጥም እዚያ ስትተከል አስተካይ ዋና ገበዝ ማለት ነው። ጓንጉል ክቢ ጭቃ ሆኖ ነው ያስተከሏት። ከዚያ ጀምሮ በሳር ነው የምትኖረው። በሳር ቤት ስትኖር እንደዚያ እያለ ጠር በጥድ ተሰርታ በሳር ስትኖር ነበር። በ1988 ዓመተ ምህረት ፈርሳ በህንጻ ተጀመረች። እዚያ እያለ ስትሰራ በ1990 ዓመተ ምህረት መቅደሱ አልቃ ቅድስቱ መስኮት ሲደርስ ፈረሰ። ጭቃ በጭቃ ነበር የምትሰራው፣ ፈረሰ። በህብረተሰቡ ሀብት እየሰጠ ገንዘብ እያወጣ በራሱ ነው ሲያሰራት የነበረው። ደግሞ በዚያው ጉዳይ ጌታቸው የሚባል ነው ሀና ጼቆ፣ እሱ ፈረሰ። እንደገና ተስፋ አዲስ የሚባል መሀንዲስ አንጥተን በ89 ተኩል ተስፋ አዲስ ጀመራት በጭቃ። እሱም እንደዚሁ ሰርቶ መቅደሷን ጨርሶ ቅድስቱን ሲጀምር ደግሞ ፈረሰ። ስትፈርስ አባ ምሩጽ አለማየሁ የሚባሉ ደግ አባት እማሆይ አልጋነች ጋራ በበጎ ፈቃደኝነት በስሚንቶ በአርማታ ብረት አድርገው አሰሯት። እሷን አሰርተው በ96 ዓመተ ምህረት አልቃ ከቤተ ክርስቲያኑ አገባኝ። ከዚያ ጀምሮ ህንፃዋ እንዳለ እንዲህ እያለ እንደምትገለገል አሁን ወቅቱ ባመጣው ጁንታ በመጣው ጊዜ ታህሳስ 6 እና ታህሳስ 8 ከባድ በተወረወረበት ያው በሯ በምዕራብ በኩል ያለው በወንዱ መግቢያ መዝጊያው ፈርሷል፣ ኮርኒሱ ወድቋል። ቀጥሎ ወደ ምስራቅ በኩል ያለው አንዱ ማዕዘን ኮርኒስ መስታየት ወድሟል። ዙሮ በዚህኛው ወደ ሴቱ መግቢያ በጀርባ ያለ ኮርኒሱም ወድቋል። ሶስቱ ማዕዘን ረግፏል። መስታየቱና መዝጊያው ጉዳት ደርሶበታል። ይኸው ነው። ይኸው አሁን ውጭ ላይ ያለው የኮርኒስና የመዝጊያ የመስታየት ይህ ብቻ ነው ጉዳቱ። በወንዶ መግቢያ ላይ ደረጃው ላይ ያረፈ ከባዱ እሱ በተፈሰነጠረበት ያንን አርግፎ እሱ ላይ ነው ጉዳት ያደረሰበት። ቆርቆሮ ይኸው በግንባር ያለው እንትን አልበጣጠሰውም እንጂ ከአውራጁ ለቋል እንዳለ። ከአውራጁ የከባዱ ትንፋሽ ነቅሎት እዚያው ላይ ያለ እንትን ብሎ ዝም ብሎ ነቅሎታል። አሁን ሲሰራ አባ ምሩጽ አለማየሁ ብቻ ናቸው በበጎ ፈቃደኛ ያሰሩልን። ሙስሊም ይበዛበታም ቦታው፣ ክርስቲያኑ ትንሽ ነው። በጉልበት ሙስሊሙ እየረዳ ሲል ነበር። አሁን ያው ፈልሶ ብዙ ወጣቱ ወደ ሜዳ ሀገር ወርዷል። እዚህ ያሉት ሽማግሌ ናቸው። አሁን 20 አባውራ ናቸው ያሉት፣ እናውም ሽማግሌ ናቸው። ወጣት እኔ ጋር 3 እኔ ወደ ወጣት ቆጥሬ የኔ መሰል 3 አሉ እንጂ ሽማግሌ እንደነዚህ ያሉ አረጋውያን የ75 የ80 ዓመት የ90 ዓመት ናቸው ያሉት። እነዚያውም ቦታ የማይለቁ ማለት ነው። አገልጋይ ካህናት ዲያቆናትስ? አገልጋይ መሪጌት አለሙ አለ። የቤተ ክርስቲያኑ ሀይው ተወልዶ ያደገ አላት። የንታ መጎስ ዞብል ናቸው። 3 ዲያቆን ሰጥተውናን አንዳንድ ቄስ ከውጭ እየገዛ ነው የምናስቀድሳት። ሃይማኖት እየመነመነ ነው። ለቀጣይ በቃ የመምህራን እጥረት አለ። ለቀጣይ አስጊ ነው። በቃ የመምህር እጥረት አለ።
ከዚህ በፊት አልነበረም የቄስ ትምህርት ቤት? አንድ ባህታዊ ነበሩ ያስተማሩ መቼም እግዚአብሔር እንትን ብሏቸው እና ያምጠፉ ተመረው ደርሰው ነበር። አሁን ይሄው መርጌት አለሙ ነው ያለው። ለቀጣይ ግን አሁን መምህር ቢገኝ እናስተምራለን ይያልነ አንድ 78 ልጅ አስበናል። እኛ ያው በሃይማኖት ጉዳይ ያለ ነው መምህር ብናገኝ ያፈላልግነ ነው ቦታው ላይ ተቀምጦ መምህር ያፈላልግነ ልጆቹን አስተምሮ ተተኪ እንዲሆንልን የሰው ማጣት እንጂ ያስፈልግነ ነው። እኛንም የሚያስተምር ተተኪም የሚያወጣ ያፈላልግነ ነው። ወልዲያ ሰሜን ወሎ አባሄል የሚባሉ አሉ። እዚህ ያውቁታን ቦታውን ፈልጉ ይያሉ ሳቸው ለመተባበር አሁን መምህር ፈልጉ ይያሉ ነው። ያው አጣተን ነው እንጂ ያስፈልግነ ነው። እኛ ለቀጣይ ስጋቱን ማውቀን እኛ ልጆች ለማውጣት ነው እየጣርን ያለን። በቃ መጀመሪያ የመጣው ሐምሌ 12 እስከ 16 የኛን አካባቢ ተቆጣጥሮታል። ምንድነው የናንተ አካባቢ? ይሄን ዞብልን ማለት ነው። ዞብልን ሲገባ ሐምሌ 12 ቀን ራማ ጀምሮ ይሄን ተሮን በራማ አርጎ ነው የገባው። ተቆጣጠረ 12 13 14 15ን ዞብልን ጨርሶ በ16 ቆቦ ገባ። በቃ ቤት መበርበር በቃ ምንም የሚቀር ጨርቅ ድረስ ከሰው እየገፈፈ ያሰቃየ ህዝቡ በራሃ ገባ። የነሱ ሆነ እንደዚያ ሲሉ በቃ የመጨረሻ ለቆ ሲወርድ ህዝቡ ረተሰቡ ወደ ቤቱ ገባ። ሐምሌ ላይ እንትን ሲል እንደገና ድጋሚ መጣ። ህዳር 22 ቀን የመጨረሻ የከፋ ጉዳት አደረሰብን ሰውን ይጭፍጭፍ። ህዳር 22 ሮብ በቃ እንደ ሙሉቱን ዞብልን በሙሉ እንዳለ ተቆጣጣራት። የቀረም ሀገር የለ አርሶ አደሩን በመምታት ሴት በማሰቃየ ቢመበበር ውድመት በቃ ምንም የለም። አርሶ አደሩ ቤቱ ባዶ ነው። በረበረው ሄደ። እንደዚያ ብሎ ለተወሰነ ቀን ይሄ ሲያሰቃይ ኖረ። መከላከያ በዞብል መጣ። በዞብል ሲመጣ ታህሳስ አንድ ቀን ለቆ ወጣ። አርብ ቀን ማለት ነው ወጣ። መልሶ የኛ እንደገና ይችን የኛን ቀበሌ ታህሳስ 3 ቀን እሁድ ማውቶ ተቆጣጠረ። መልሶ ደግሞ በቃ ከዚያ በኋላ ከባዱም ምኑም በቃ ጨፈጨፈን ተጎዳን። ለስድስት ቀን እዚህ ቆይቷል። መከላከያውም እያለ እሱም እየወነጨፈ ይህም እየወነጨፈ በቃ ቀበ ህዝቢቱ በቃ ሰው ቀርቶ ዛፉ አልቋን። ይሁም ምታየ ዛፍ የለም ቤትም የለም ተበርብሯን በቃ ውስጡ ባዶ ነው። እና እንደዚህ አድርጎ አወደመ። ያው መከላከያ ሰራዊታችን ግን ባደረገው ድል አሁን ነጻነትን አግኝተን ይኸው ከቤታችን ፉይ ብለን ተቀምጠናል። ይህን ተመስገን እያልን ማለት ነው። ይኸው የምታየው ቤት የለም ምን የለም በቃ የለም ወድቋል ወድማል። ከባድ ነው። የእኛ ተወርዋሪ ከባድ ነው እንጂ የእግር ጦር አልገባም። ከኛ የእግር ጦሩ አልገባም። ከባዱ ግን በቃ ቤተ ክርስቲያኑ የመታው ከባድ ነው። ፍየል ሀብት መትቷል። ከባዱ በሚያርፍበት ቦታ ያለ ተጨፍጭፏል። የእግር ጦር አይደለም ሀኛ ሰፈር ወይሩ ማርያም አካባቢ ማለት ነው። ግን ያው እዚህ ጋር ያው ስር ስለሆነ ሀይ የሚተኮሰው ከባዱ በቃ ከባዱ እንዲሆን ነው የሚመታው። ክላሽ ምናምን አይደርስም። ዲሽቃና ዙ 23 ይሄ 107 የሚባሉት እዚያ ላይ እያረፉ ነው ያሉት። በእነዚህ በከባዶቹ ላይ ያው ጭፍጨፋ ቤተ ክርስቲያኑ አጸድ 17 መድፍ አርፎበታል። ከባድ ማለት ነው። 17 አርፎበታል። እሷ ዙሪያ ላይ ያው ያ ሁሉ እግዚአብሔር አርፍ ቤተክርስቲያኑም የለም። እግዚአብሔር ጠብቆ ግን ከወዲ ወንዱ መግቢያ ላይ ያረፈው ያን ነው አንዱ ነው ይሄን ጉዳት ያደረሰባት። መጉላላቱማ ይሄ ሁሉ ፈልሶ በእኛ ላይ ነው የነበረው። ግን እዚያው ራክሲው ላይ ስለሚዘልቁ መጡብን እየተባለ በብሬን በሰናይፈር ይመቱናን እያለ ህዝቡ በረሃ ነው የለቀቀው። ቤቱን ለቆ ህፃንም ሴትም ተሰቃይቷል። ያው ውስን እንዲህና እንዲህ ቤቱን አልገቡበትም ነው እንጂ ሀጋሪያ ሆኖ ቢተኩሱ በሰናይፈር ያደርሱበታል። ይህ ህዝብ ራሱ እዚያው ነው የሄደው በረሃ ገብቶ እኛን አልፎ ማለት ነው። ቤተ ክርስቲያኑ የተመታው ራሱ ፋኖ የሚባል መከላከያ ሰፍሮበታን በሚል ስጋት ነው እዚያ ላይ የደበደቡት። ከዚህ የነበረውን አስለቀቆ ሲዘልቁ የሚሸሸው ወዲያ ስለሆነ 17 የከበድ ያሳረፉበት እዚያ ላይ ሰራዊት አለ የሚል ስጋት ነው አጸዱ ላይ ማለት ነው። ፋኖ አለ ብለው ፋኖ አለ ብለው ነው እንዲያ የሚደበድቡት ቤተ ክርስቲያኑ ነበረ። ግን ፋኖ እዛ የለም። ከዚህ እሱ በ22 እንደገባ ማለት ነው በ23 ወጣ ወረደ ወዴታይ በረሃ ገባ። በዚህ ዋርጎ ሰልህሪ አለ የሚል ጥርጣሬ ነው እነሱ የሚወረውሩት። እንደመጣ በ22 የቀረም ህዝብ የለ አልቋን ገበሬው
ገጥማን እዚህ እዚያ ቤተክርስቲያኑ ማዶ ላይ ወጣ ጦርምባ ነፍቶ ወጣ በጦርምባ ቢል የኛ ያዘው ክላሽ ነው ጥላት ያዘው ከባድ ነው አልተገናኘም አሸነፈን እንጂ ውጊያውን ገበሬው ታግሏል 6 ወርም ቦታውን ሳይለቅ ታወቅቷል አለቀቀም ይየው እየሸሸም እየመጣም ሚሊሻው በመደራጀት 6 ወር መንግስት ተስተመጣ ድረስ ሳይለቅ እዚሁ ነው ያለው በ22 ውጊያ የገደሉ አሉ ያው በከባድ ጉዳት እንትን ስላላሸነፉ እንጂ እየተዋጉ የተሰውም አሉ ጀግኖች አሉ ህይወታቸውን የሰጡ እዚህ አረጋው በላይ እዚህም ነው እዚህም ወይ ዘሪዟም መሳሪያው በመንከስ ጥይቱ ቅምባላት እዚህ ተሰውቷን አረጋው በላይ ገና ሲዘልቁ በር ላይ ጠብቆ በማገድ እሱ ተሰውቷል እንደገና ያልተሰውም የገደሉ አሉ በዚህ በተራራው ይገደሉ አሉ እሺ እንግዲህ እኔ ከዚህ በላይ የምለው ነገር የለም ያው ለህዝብ ክርስቲያኑ እኛ በዚህ ዘመን ጸሎት ነው የሚያወጣን ቤተክርስቲያናችንን መንከባከብ ቤት የፈረሰው ማሰራት መተዛዘን ለእግዚአብሔር በፍቅር መገኘት ነው እኔ ሌላ ምለው ነገር የለኝም ይሄን ያወጣና መልአክ አሁንም ከዚህ በኋላ ቂም በቀል ያስፈልግም እንደኔ አንድ እንጀራ ለአምስት ተካፍሎ እየበሉ የፈረሱትን ቤተክርስቲያን ይቅርብን ይያልን ካለን የምድሩ ያለቀ ነው ለሰማው የሚሆነን እንስራ የሚል ነው ማስተላልፈው ነው ኢትዮጵያ እንድንትሆን ነው አንድነት ነው አሁንም ይሄን ዲል ያመጣልን አሁንም ደግሞ በሃይማኖታችን ሌላ ነገር ቢመጣም ሙስሊም ምናምን ሳንል ሙስሊሙ የኛ ነው ክርስቲያኑ የኛ ነው ሌላ ነገር በሃይማኖት የሚገባውን ተቋቁመን በፍቅር የፈረሱ መስጊዶችን የፈረሱ ቤተክርስቲያኖችን ከሌላም ይመጣልን ሀብት የለም ካለን ሀብት እየተጋራን የፈረሱትን እየሰራን በሁሉም ሃይማኖት በፍቅር እንድንኖር የሚል ነው ማስተላልፈው ሌላ ነገር የለኝም።